نشوة الروح وإيمان الجنان وامتلاء الروح بالسبع المثاني هجرة لله فيها قد مضينا من ربى مكة والركن اليماني قد فررنا بالهدى دينا قويما نحو عدل في بلاد تحتوينا مالك فيها لهم يدعى النجاشي قد حباه الله ذا الحكم سنينا نشوة الروح نقص نجاشي أكسومنا وكرو كفلانت بأحمد دين جبل هجرة لله فيها قد مضينا من ربى مكة والركن اليماني ነቢዩ ሰለላሁ ዐለይሂ ወሰለም በእምነት ነጻነት እጦት ጭቆናና መከራ ከባልደረቦቻቸው መከላከል እንደማይችሉ ሲገነዘቡ ወደ ሀበሻ ምድር እንዲሰደዱ መከሯቸው። እንዲህም አሏቸው፣ ወደ ሀበሻ ተሰደዱ። በርሷ አንድ ንጉስ አለ። ከርሶ ፊት ማንም ተበዳይ ይሁንም። ስለዚህ ተሰደዱ። አላህ ካላችሁበት ሁኔታ አውጥቶ ድል እስክንጎናጸፍ ድረስ። ሱሐባዎችም በሁለት ዙር ተሰደው ወደ ኢትዮጵያ አክሱም መጡ። በንጉስ ነጃሺ ዘንድ ነጻነትን ተጎናጸፉ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በሀበሻ የገጠማቸውን ሁኔታ እንዲህ ሲሉ መስክረዋል። ሀበሻ ገባን፣ መልካም ጎረቤቶችንም አገኘን። በሃይማኖታችን ምክንያት የሚደረግብን ተጽዕኖ አልነበረም። አላህንም በሰላም መገዛት ጀመረን። አንድም ችግርና መከራ አላጋጠመንም። የምንጠላውን ነገር አልሰማንም። መናገሻ ከተማውን አክሱም ከተማ አድርጎ ይመራ የነበረው ንጉስ ነጃሺ በእስላም ሃይማኖት ታላቅ ስፍራ ከሚሰጣቸው ስብዕናዎች መካከል አንዱ ነው። ለሙስናና የስጦታ ድለላ ሳይታለል የእምነት ነጻነትን ጨምሮ ሙሉ ነጻነትና ጥገኝነትን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በመስጠቱና በኋላ ላይም እስላምን ተቀብሎ ኦክቶበር ወይም ኖቬምበር 630 ረጀብ ወር 9ኛ ዓመተ ሂጅራ ሲሞት የርሱን ሞት መልአኩ ጅብሪል ሲነግራቸው ለርሱ ነብዩ ሰለላሁ ዐለይሂ ወሰለም ለሞቱ ሙስሊሞች ላይ የሚሰገደውን ሶላት ሰግደዋል። አላህም ንጉስ ነጃሺ እስላምን መቀበሉን በማረጋገጥ የሚከተለውን የቁርአን አንቀጽ አወረደ። ከመጽሐፉ ሰዎች መካከለ አላህን ፈሪዎች በአላህ አናቅጽትም ጥቂትን ዋጋ የማይሸምቱ ሆነው በአላህ የሚያምኑ ወደ እናንተ የተወረደውንም ወደ እርሱ የተወረደውንም እውነት የሚቀበሉ ወገኖች በእርግጥ ይገኛሉ። እነርሱ ከጌታቸው ዘንድ የላቀ ምንዳ ተዘጋጅቶላቸዋል። አላህ ምርመራው ፈጣን ነው። አልኢምራን ምዕራፍ 3 ቁጥር 199 ይህ የቁርአን ጥቅስ የወረደው በነጃሺ ምክንያት መሆኑን በርካታ የኢስላም ሊቃውንት በመጽሐፍቶቻቸው አብራርተዋል። ለምሳሌ ኢብኑል ከሲር ተፍሲር አልቁርአን አልዓዚም ጥራስ 3 ገጽ 199 ኢማሙ ጣባሪ ጃሚዑል በያን ጥራስ 2 ገጽ 532 አልበጋዊ ማዓሊም አተንዚል ጥራስ 2 ገጽ 155 ሲልሲለቱ ሷሂህ አልሙኽተሰር ጥራስ 8 ገጽ 51 ኢብኑ ተይሚያ መጅሙዓቱል ፈታዋ ጥራዝ 4 ገጽ 209 ተፍሲር ኢብን አቢ ሐቲም ጥራዝ 3 ገጽ 318 አልሙዕጀም አልአውሰጥ ሊጦበራኒ ጥራዝ 10 ገጽ 357 እና ሌሎችን በርካታ መጽሐፍትን ማመላከት ይቻላል። በዚህ ታሪኩና ማንነቱ የተነሳ የነጃሺ ስም በታሪክ ጎላ ብሎ ሰፍሯል። ውቅሮ ነጃሺ የሞተበት ስፍራ። ውቅሮ የሚገኘው የነጋሽ ወይም ነጃሽ ከተማ ንጉስ ነጃሺ የሞተበት ወይም የተገደለበት ስፍራ እንጂ የህዋት ሰዎች ሆነ ብለው ከአክሱምም ከነጃሽም ለመጠቀም ሲሉ እንደሰሩበትና የመጅሊስ ሰዎችን ጨምሮ ብዙዎችም ልብ ሳይሩ እንደተከተሉት ነጃሺ መናገሻው ውቅሮ ከተማ አልነበረም። የንጉስ ነጃሺ መናገሻ አክሱም ከተማ ነበር። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱሐባዎች የእምነት ነጻነት ያገኙበትም አክሱም ራሷ ነበረች።
በስደት ወደ ኢትዮጵያ መጥተው በአክሱም ከተማ ይኖሩ ከነበሩት መካከል በኋላ ላይ በንጉስ ነጃሺ ወኪልነት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተዳረችው ኡሙ ሐቢባ አንዷ ነበረች። ኡሙ ሐቢባና ሌላኛዋ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልተቤት ኡሙ ሰላም የአክሱም ማርያም ጽዮን ቤተክርስቲያንን ጎብኝቷል። በሶሂህ አልቡኻሪ የሐዲስ ጥራዝ ላይ በተዘገበው መሰረት በጉብኝታቸው ወቅት በቤተክርስቲያኒቱ የተመለከቱትን የጻድቃን ምስሎች ወደ አከራቸው ከተመለሱ በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረው ነበር። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የገለጹበት ማስረጃ ስለ ቤተክርስቲያኒቱ ውስጣዊ ገለጻ የተብራራና የሚያብር ገለጻ ነው ያሉት አንሸንት ኤንድ ሚዲቫል ኢትዮጵያን ሂስትሪ በተሰኘው መጽሐፋቸው ገጽ 185 ላይ የግርጌ ማስታወሻ ቁጥር 30 ላይ ይህን አገላለጽ ቢያንስ ሁለት ጠቀሜታ እንዳለውና የአክሱም ጽዮን ቤተክርስቲያንን በተመለከተ የመጀመሪያው የታሪክ መረጃ መሆኑን አስረግጠው ጠቅሰዋል። ታላቁ የቁርአን ተንታኝ ኢማም ኢብኑ ከሲር ተፍሲር አልቁርአኑል አዚም በተሰኘው የቁርአን ማብራሪያ መጽሐፋቸው ላይ እንዳሰፈሩት እስላምን ከተቀበሉ በኋላ ንጉስ ነጃሺ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልከዋቸው የነበሯቸው የሀገራቸው ሰዎች ወደ ነጃሺ ተመልሰዋል። ስለ ነብዩም ሰለላሁ ዐለይሂ ወሰለም በዝርዝር ለነጃሺ ተናግሯል። ነጃሺ እስላምን ቀድሞ ቢቀበልም ከነርሱ ከሰማ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ለመሄድ ጉዞ ጀምሮ ነበር። ግና ከአክሱም ከወጣ በኋላ በስደት ወይም በጉዞ ላይ በመንገድ ላይ ሞቷል። ተፍሲር አልቁርአን አልዓዚም ጥራ 3 ገጽ 166 በኦክቶበር 2009 ትግራይ ውቅሮ ነጃሺ መንደር ከመቀሌ ከተማ 65 ኪሎ ሜትር በሄድኩበት ጊዜ የነጃሺን ቀብር ጎብኝቻለሁ። ከነጃሺ መቃብር በመቶዎች ሜትር ርቀት ላይ የምትገኘው ቤተክርስቲያን ከነጃሺ ጋር የሚያገናኛት ታሪክ እንዳላት ሰማሁ። በኦክቶበር 26 2009 ወደዚያው አቀናሁ። ከዲህ ማርያም ቤተክርስቲያን ትሰኛለች። የቤተክርስቲያኒቱ ቄስ የ75 ዓመቱ አዛውንት ቄስ ታደሰ ገብረስላሴ በር ላይ ቆሞ አገኘኋቸው። ስለ ቤተክርስቲያኒቱ ታሪክ ጠየቋቸው። ከስያሜው አመጣጥ ጀምረው እንዲህ ማብራራትን ያዙ። አንድ ሰው ወደ እስላም ሀገር ሊሄድ ሲል ከሚስቱ ጋር መጥቶ ነበር ይባላል። ከሚስቱ ጋር ሲሄድ የት ነው የምንሄደው ብላ ሚስቱ ጠየቀች። ወደ እስላም ሀገር እስልምናን ለማመን ነው የምንሄደው ብሎ ተናገረ። የት ነው የምንሄደው ብላ ለአሽከሮች ነገረች። ጠየቀች። ወደ እስልምና ሀገር እስልምናን ለማመን ነው የምንሄድ ያለን ብለው ነገሯት። ከዚያ ወዲህ አልሄድም አለች፣ ቀረች። ከዚያ ባሏ ላይ የአሁኑ የነጃሺ ቦታ ሆኖ ጠይቋል። ሚስቴ የት ሄደች አለ። የለችም አልመጣችም አሉት። ከዳች ወይ ብሎ ሲናገር ከዚያ በኋላ ነው እርሷ የነበረችበት ቦታ ቤተ ክርስቲያኒቱ ያለችበት ቦታ ከዲህ የተባለው ሲባል እንሰማለን። ከዚህ በኋላ በመታሰቢያነት ከዲህ ተብሎ ይጠራል። ስለ ነጃሺ እንዲነግሩን ጠየቋቸው። ቦታውም እንዴት ነጋሺ ወይም ነጃሺ ተብሎ እንደተሰየመም እንዲያብራሩልን ጠየቅኩኝ። ምላሻቸውን እንዲህ ሲሉ ቀጠሉ። አይደለም፣ እኔ የምለው እኮ እርሱ ነው። ከሚስቱ ጋር የመጣው እርሱ ነጃሺ ነው። እርሱ ነጃሺ አደረ እዝ ነው የሚባለው፣ እዚያ ላይ ነው ተገድሎ የሞተ ይባላል። በኋላ ነጋሺ ተብሎ ተጠራ፣ የእርሱ ስም ነው። በንግስና ስለመጣ ነው ነጋሺ እየተባለ የምንሰማው ብለው መለሱልኝ። ለተጨማሪ ጥያቄዎቼ ምላሻቸውን ቀጠሉ። እርሱ ሚስቱንና አሽከሮቹን ይዞ በእስልምና ሊያምን ሲሄድ ሚስቱ ለአሽከሮቹ ጠየቀች። የት ነው ምን ሄድ ስትል ይህ ባልሽ ወደ እስልምና ለማመን ነው የሚሄደው ብለው የነገሯት ጊዜ እኔም ከዚህ አልሄድም ብላ ከዚህ ቀረች። እርሱም ላይ የቀብሩ ቦታ ነጋሺ በደረሰ ጊዜ ሌሎች ከአክሱም መጥተው ወዴት ነው የሚሄደው ብለው ገድለውታል የሚባል ወሬ ነው የምንሰማው። ንጉስ ነበር ስል ጠየኳቸው። አዎ ሲሉም መለሱልኝ። ሲሄድ ነው የተገደለው፣ ሊሄድ አይገባውም ብለው ነው። ንጉስ መስለም የለበትም ብለው ነው ሲባል እንሰማለን። እስላሞች ነጃሺ ይላሉ፣ እርሱ ግን አደረ እዝ ነው። ወደ እስልምና አገር ሄዶ ስማችንን ሊያጠፋ ነው ብለው ገደሉት ሲሉ መለሱልኝ። ሊዳፈን ያልቻለው የውቅሮ የነጃሺ መካነ መቃብርና መስጊድ። የነጃሺ መቃብር አስጎብኚ እንዳብራሩልኝ በአጼ ኃይለ ሥላሴ ዘመነ መንግስት የነጃሺ መቃብር እንዳይታወቅ ይፈለግ ነበር። ቦታው እንዳይገነባ ማዕቀብ እንደተጣለበት፣ ሆኖም የዛሬ 50 ዓመት ገደማ በ1946 የአድዋ ተወላጅና በወቅቱ
አስመራ ይኖሩ የነበሩት ሐጂ መሐመድ አግዱ ኃይለ ሥላሴ ወደ ውጭ በሄዱበት በድብቅ በእብነ በረድ አሰሩት። ዛሬ የሐጂ አብዱ መቃብር በዚያው ግቢ ውስጥ ይገኛል። የንጉስ ነጃሺ ሙሉ ስም አጼ አደረ እዝ አብሁር አብጀር እንደሆነም ገለጹልኝ። የነጃሽና የተወሰኑ ሷሃባዎች መቃብር ላይ በግንብ ቤት ተሰርቷል። የነጃሺ መቃብር ከጥንት ጀምሮ በአካባቢው ይታወቃል። ለምሳሌ እንደ አውሮፓ አቆጣጠር በ1533 ኢማሙ አህመድ ኢብኑ ኢብራሂም አልጋዚ የአጋሜን ሹም ለማጥቃት በትግራይ በዘመቱበት ከነሰራዊታቸው የነጃሺን መቃብር ጎብኝተዋል። አረብ ፈቂህ ፉቱህ አልሐበሻ በተሰኘው መጽሐፉ እንዲህ ጽፏል። ከአህመድ ነጃሺ ቀብር ዘንድ ደረሱ። የአላህ ረህመትና ሰላም ይውረደበትና እርሱ በነብዩ ጊዜ የኖረ ነው። ዛሬ ታዋቂውን አስሃማ አህመድ አልነጃሺን እንዘይር፣ ነገ ደግሞ ወደ ትግሉ እንሄዳለን ሲሉ ሙስሊሞች ኢማሙን አህመድን ጠየቁ። ኢማሙ ዛሬ በጣም አስፈላጊ ጠቃሚ በሆነ ዘመቻ ውስጥ ነን፣ ነገ እንጎበኛለን ሲል መለሰላቸው። ኢማም አህመድ ከነፍሰ ጡር ባለቤታቸው ጋር በመሆን በውቅሮ የነጃሺን ቀብር ዘየሩ። የሙስሊሙ ጦርም የነጃሺን ቀብር ዘየረ። በዚያው ሳሉ የኢማሙ ሚስት ወንድ ልጅ ወለደች። የተወለደውን ልጅ በኢትዮጵያዊ ሙስሊም መሪ ስም አህመድ አልነጃሺ ሲሉ ሰየሙት። አቡ ቡሽራ ሸኽ ያህያ የኢትዮጵያዊው ንጉሥ አህመድ አልነጃሺ ታሪክ በተሰኘው መጽሐፋቸው ይህንን ጉዳይ አብራርቷል። ጉዳዩ እንዲህ ነው። አዝማች ሐጂ መሐመድ አብዱና ወንድሞቻቸው ለረጅም ዓመታት የንጉሱና የአስሃባዎች መካነ መቃብርና የመስጊዱ ዙሪያውን በድንጋይ ጣራው በእንጨትና በአፈር ተሰርቶ የነበረው የተወሰነው ጎኑ እየፈራረሰ በማየታቸው ቅር ተሰኙ። ቅርሱ ከጥፋት እንዲጠበቅና ለትውልድ እንዲተላለፍ በአዲስ መልክ ሊያስገነቡ ፈለጉ። የሥራ ፈቃድ ለማግኘት በ1945 ዓመተ ልደት ወደ አጼ ኃይለ ሥላሴ ቤተ መንግሥት አዲስ አበባ ድረስ ተጓዙ። የነጃሽን መቃብርና መስጊዱን ዳግም ሊያድሱ ፈቃድ ፈልገው መምጣታቸውን ለንጉሱ አማካሪ ለራስ እምሩ አማከሩ። ወደ ንጉሱ እንዲቀርቡ አደረጓቸው። ጥያቄያቸውን በጽሑፍ ለንጉሱ አቀረቡ። አጼ ኃይለ ሥላሴ ጉዳዩን ካደመጡ በኋላ ፈቃድ ከለከሉ። እነ አዝማች ሐጂ መሐመድ አብዱ አዝነው ወደ ትግራይ ተመለሱ። አጼ ኃይለ ሥላሴ ፈቃድ ቢከለክሉም በኋላ ላይ የትግራይ ገዢ የነበሩት ራስ ስዩም መንገሻ በድብቅ ቀስ ብላችሁ ስሩ ብለው በመፍቀዳቸው ዳግም ታደሰ። አጼ ኃይለ ሥላሴም ወደ ግብፅ በአዝሃር ዩኒቨርሲቲ የነጃሺ መቃብር የት እንደሆነ ተጠይቀው በጭራሽ እንደማያውቁ ገልጸው ነበር። አብደላ አብዱራህማን ኑር የአይን ምስክር ገጽ 119 በጥንታዊው የንጉሥ ነጃሽና የሶሃባዎች መካነ መቃብር ቅጥር ግቢ ከጥንት ጀምሮ በነበረው የመስጂድ ፍርስራሽ ላይ በምስል የሚታየውን ዘመናዊ መስጊድ ያሰሩት ሼክ መሐመድ ሁሴን አላሙዲ ሲሆኑ የነጃሽን መንደርና ሙሉ ቅጥር ግቢውን ውብ በሆነ መልኩ ተመላልሰው ለምነው ያሰሩት ለታሪኩ ከፍተኛ ስፍራ የሚሰጡት ቱርኮች ነበሩ። በንጉሥ ነጃሺ ስም በተለያዩ ሀገራት አደባባዮችና ተቋማት ሲሰየሙ ታሪኩና ቅርሱ ተገቢውን ስፍራ ባለማግኘቱ በሀገሩ በኢትዮጵያ ግን የሚገባውን ክብር አላገኘም። ስለ ነጃሺ መስጊድ መጠቃት መናገር ወይም መጻፍን አስመልክቶ በመቃወም ለመተቸት የሚሯሯጡትን ስታይ የነጃሺ መስጊድስ የአክሱሙ ዱራ መስጊድ ዕጣ ፈንታ ይደርሰው ይሆን አያስብልም? ይቀጥላል። وامتلاء الروح بالسبع المعاني.